የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ተግባራዊ እንዲደረግ መወሰኑ ይታወቃል። ይህንን ተከትሎ የውጭ ምንዛሪ ገበያው በጥቁር ገበያና በባንኮች ምን ይመስላል ስንል ቅኝት አድርገናል። በሌላ መረጃ ደግሞ የኢትዮጵያ አየር መንገድ 7 ቢሊዮን ዶላር ገቢ ማግኘቱን አስታውቋል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ የውጭ ምንዛሪ ተመን ከዛሬ ጀምሮ በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት እንደተሸጋገረ የኢትዮጵያ ብሔራዊ ባንክ አስታውቋል። በዚህ መሰረት የኢትዮጵያ ንግድ ባንክ በ58 ብር ከ50 ሳንቲም ገደማ ይሸጥ የነበረውን አንድ የአሜሪካን ዶላር በዛሬው ዕለት ወደ 76 ብር ከ73 ሳንቲም አስገብቶታል። የውጭ ምንዛሪ ተመን ለውጡ ተግባራዊ የተደረገው የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ተግባራዊ ሊያደርግ መሆኑን ትላንት ማስታወቁን ተከትሎ ነው። የኢትዮጵያ ብሔራዊ ባንክ ዛሬ ባወጣው መግለጫ የውጭ ምንዛሪ አስተዳደር ማሻሻያን ተከትሎ ተግባራዊ የተደረጉ አዳዲስ የፖሊሲ ለውጦችንም በይፋ ዘርዝሯል። በአዲሱ ማሻሻያ መሰረት የውጭ ምንዛሪ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ እንዲቀር ተደርጓል። በዚህ መሰረት ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሪ ለራሳቸው ማስቀረት እንደሚችሉ ብሔራዊ ባንክ አስታውቋል። ይህ እርምጃ ለግሉ ዘርፍ የሚሰጠውን የውጭ ምንዛሬ አቅርቦት በእጅጉ ያሻሽላል ብሏል ባንኩ። ዛሬ ይፋ የተደረገውን የብሔራዊ ባንክ የፖሊሲ ለውጥን ተከትሎ በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እገዳ መነሳቱንም ብሔራዊ ባንክ ገልጿል። የውጭ ምንዛሪ ገበያው ለገቢ ሸቀጦችና አገልግሎቶች ነፃ ቢደረግም ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት ግን እንደ በፊቱ ተገድቦ እንደሚቀጥል ባንኩ አስገንዝቧል። ከዚህ ቀደም ባንኮች ለተለያዩ ገቢ ሸቀጦች ይጠቀሙበት የነበረው የውጭ ምንዛሪ አሰራርና አደላደል ደንቦች ከዛሬ ጀምሮ እንዲቀሩ መደረጉን ባንኩ አክሎ ገልጿል። ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረው መጠን ከ40 በመቶ ወደ 50 በመቶ ከፍ ማለቱንም ብሔራዊ ባንክ አስታውቋል። ይህንን የብሔራዊ ባንክን ውሳኔ ተከትሎ መንግስታዊው የኢትዮጵያ ንግድ ባንክ በአሜሪካ ዶላር መግዣና መሸጫ ዋጋ ላይ የ17 ብር ገደማ ጭማሪ አድርጓል። ባንኩ ዛሬ ጠዋት ይፋ ያደረገው የውጭ ምንዛሪ ግብይት እንደሚያሳየው ከሆነ አንድ የአሜሪካ ዶላር ባለፈው ሳምንት አርብ ሲሸጥበት ከነበረበት 58 ብር ከ63 ሳንቲም ወደ 76 ብር ከ23 ሳንቲም ከፍ ብሏል። ይህ በዶላር መሸጫ ዋጋ ላይ የተደረገው ማሻሻያ 17 ብር ከ60 ሳንቲም ጭማሪ ያሳየ ሆኗል። መንግስታዊው ባንክ አንዱን የአሜሪካ ዶላር መግዣ ዋጋ ላይም 17 ብር ከ25 ሳንቲም ጭማሪ አድርጓል። በዚህም መሰረት በሳምንቱ መጨረሻ 57 ብር ከ48 ሳንቲም የነበረው የአንድ ዶላር መግዣ ዋጋ ወደ 74 ብር ከ73 ሳንቲም ከፍ ብሏል። በእንግሊዝ ፓውንድ ላይም የ20 ብር ገደማ ጭማሪ ታይቷል። ባለፈው ሳምንት አንድ የእንግሊዝ ፓውንድ ስተርሊንግ 72 ብር ከ08 ሳንቲም ይሸጥ የነበረ ሲሆን አሁን ላይ ዋጋው 93 ብር ከ71 ሳንቲም ደርሷል። በዩሮ ላይም በተመሳሳይ መልኩ በመሸጫና መግዣ ዋጋው ላይ የ20 ብር ገደማ ጭማሪ መታየቱን አውቀናል። ንግድ ባንክ በውጭ ምንዛሪ ግብይት ዋጋ ላይ ይህንን ከፍ ያለ ጭማሪ ያደረገው የኢትዮጵያ ብሔራዊ ባንክ ከዛሬ ጀምሮ የሀገሪቱ የውጭ ምንዛሪ ግብይት ተመን በገበያ ስርዓት እንደሚመራ ማስታወቁን ተከትሎ ነው። ከዚህ ቀደም የውጭ ሀገራት ገንዘቦች ምንዛሪ በሚደረግባቸው በኢትዮጵያ ሆቴል ጀርባና መርካቶ አካባቢ በማቅናት የዕለቱን የጥቁር ገበያ ምንዛሪ ለማጣራት ሞክረናል። ከዚህ በፊት የምንዛሪ መረጃ የሚሰጡን የመረጃ ምንጮቻችን እንደገለጹልን ከሆነ ብሔራዊ ባንክ ባወጣው ፖሊሲ ምክንያት የጥቁር ገበያ ምንዛሪዎች ሁኔታውን በመከታተል ላይ ነን በሚል ምክንያት ዛሬ ለመመንዘር ፈቃደኛ
አለመሆናቸውን ጠቅሰዋል። በዚህ ምክንያት የውጭ ሀገራት ገንዘቦች በጥቁር ገበያ ያላቸው ምንዛሪ ለማወቅ ያደረግነው ሙከራ ሳይሳካ ቀርቷል። በቀጣይ ቀናት የምንዛሪው ጉዳይ አንድ መስመር ሲይዝ ዋጋው እንደሚታወቅ ነግረውናል። በበይነ መረብ የጥቁር ገበያ መረጃን የሚያሳውቁ ድረገጾችም ባልተለመደ መልኩ የዛሬውን የጥቁር ገበያ ምንዛሪ ይፋ ሳያደርጉ ውለዋል። 6 የግል ባንኮች ደግሞ በአዲሱ የውጭ ምንዛሪ ግብይት መጠቀም አለመጀመራቸውን አውቀናል። አዋሽ ባንክ በበኩሉ ከሰዓት በኋላ ጀምሮ ከኢትዮጵያ ንግድ ባንክ ጋር እኩል በሆነ ዋጋ የውጭ አገራት ገንዘቦችን መግዛትና መሸጥ መጀመሩን አስታውቋል። የኢትዮጵያ መንግስት የውጭ ምንዛሪ ተመን ከዛሬ ጠዋት ጀምሮ በገበያ ላይ የተመሰረተ እንደሚሆን ቢያስታውቅም 6 የግል ባንኮች የውጭ ገንዘቦችን የሚገዙበትንና የሚሸጡበትን የተሻሻለ ተመን እስከ እኩለ ቀን ድረስ ይፋ አለማድረጋቸውን ለማወቅ ችለናል። የየባንኮቹ ኃላፊዎች በተመኑ ላይ ለመነጋገር ዛሬ ከሰዓት በኋላ በየፊናቸው ስብሰባ ተቀምጠው እንደነበረም ለማወቅ ተችሏል። እስከዛሬ ድረስ በነበረው አሰራር መሰረት ባንኮች የውጭ ሀገር ገንዘቦችን የሚገዙበትና የሚሸጡበትን ተመን የሚያወጣላቸው የኢትዮጵያ ብሔራዊ ባንክ ነበር። ብሔራዊ ባንክ ዛሬ ጠዋት ባወጣው መግለጫ የውጭ ምንዛሪ ተመኑ በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩን አስታውቋል። ባንኩ ከዚህ በኋላ ገበያውን በማረጋጋት ላይ ያተኮረ ሚና ብቻ እንደሚኖረውም ገልጿል። ይህ ውሳኔ ተላልፎም ቢሆን 6 የግል ባንኮች በአዲሱ የውጭ ምንዛሪ ግብይት መጠቀም አለመጀመራቸውን አውቀናል። ከዚሁ ጋር በተያያዘ አሜሪካ አዲሱ የውጭ ምንዛሪ የገበያ ስርዓት ለኢትዮጵያ ኢኮኖሚ አስፈላጊ እርምጃ ነው ስትል ገልጻለች። በዚህም የኢትዮጵያ መንግስት የሚያደርጋቸውን የኢኮኖሚ ማሻሻያ እርምጃዎች እንደምትደግፍም አስታውቃለች። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ይህንን የገለጸው የኢትዮጵያ መንግስት በገበያ ስርዓት ላይ የተመሰረተ የውጭ ምንዛሪ ግብይት ተመን ስርዓትን መተግበር በተጀመረበት በዛሬው ዕለት ባወጣው አጭር መግለጫው ነው። ዛሬ መተግበር የጀመረውን የገበያ መር የውጭ ምንዛሪ ግብይት ተመንን የጠቀሰው የኤምባሲው መግለጫ ይህ አይነቱ የውጭ ምንዛሪ ግብይት ስርዓት አስቸጋሪ እንደሆነ ጠቅሷል። ይሁን እንጂ የሀገሪቱን የማክሮ ኢኮኖሚ መዛባት ለመፍታት አስፈላጊ እርምጃ መሆኑን በመግለጽ ለመንግስት እርምጃ ድጋፉን አሳይቷል። የኢትዮጵያ መንግስት ህዝቡን ለመርዳት የኢኮኖሚ ማሻሻያዎችን እንዲተገብር እንዲሁም ሀገሪቱ ይበልጥ ነጻና ጠንካራ ወደሆነ ኢኮኖሚ ለመድረስ የምታደርገውን ጉዞ አሜሪካ እንደምታበረታታም በመግለጫው ላይ አስፍራለች። በሌላ መረጃ ደግሞ የኢትዮጵያ አየር መንገድ 7 ቢሊዮን ዶላር ገቢ ማግኘቱን አስታውቋል። የኢትዮጵያ አየር መንገድ ግሩፕ ዛሬ በሰጠው መግለጫ ባለፈው በጀት ዓመት በአጠቃላይ 7.02 ቢሊዮን ዶላር ገቢ ማግኘቱን ገልጿል። ይህም ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 14 በመቶ ጭማሪ እንዳሳየ አየር መንገዱ አስታውቋል። ይህ ገቢ በኢትዮጵያ ብር ሲቀመጥ 402 ቢሊዮን ብር በላይ እንደሆነም ተመላክቷል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ 577,746 የበረራ ሰዓቶችን እንደበረረና ይህም ካለፈው ዓመት 19 በመቶ እድገት እንዳሳየ ገልጸዋል። በበጀት ዓመቱ አየር መንገዱ 17.1 ሚሊዮን ተጓዦችን እንዳስተናገደ ተናግረዋል። ከዚህ ውስጥ 13.4 ሚሊዮን የሚሆነው ዓለም አቀፍ ተጓዦች እንደሆኑ የተገለጸ ሲሆን 3.7 ሚሊዮን የሚሆኑት ደግሞ የሀገር ውስጥ መንገደኞች እንደሆኑ ተጠቁሟል። የሀገር ውስጥ በረራ ፍላጎት በከፍተኛ ሁኔታ አድጓል ያሉት ዋና ስራ አስኪያጁ ባለፈው በጀት ዓመት ማስተናገድ የተቻለው 2.7 ሚሊዮን የሀገር ውስጥ ተጓዦችን ነበር ብለዋል። ከካርጎ ጋር ተያይዞ በዚህ ዓመት ካለፉት ተመሳሳይ ወቅቶች ጋር ሲነጻጸር ቅናሽ መታየቱ ተሰምቷል። በዚህ በጀት ዓመት አየር መንገዱ ያጓጓዘው የጭነት መጠን ከ54,000 ቶን በላይ እንደሆነም ታውቋል። አየር መንገዱ ከካርጎ ያገኘው ገቢ 1.6 ቢሊዮን ዶላር ሲሆን ይህም ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 8 በመቶ ቅናሽ አሳይቷል ብለዋል። በሌላ በኩል ቀደም ተብለው ከታዘዙና
ሀያ ከሚሆኑ አውሮፕላኖች ጋር ተደምሮ 125 የሚሆን አውሮፕላኖች እንደታዘዙ ዋና ስራ አስኪያጁ ጠቁመዋል። ከቦይንግ የታዘዙ አውሮፕላኖች አለመገኘታቸውን ተከትሎ የአውሮፕላን እጥረት እንዳጋጠመም ተናግረዋል። ክብራትና ክብራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።